ጃታኩ ረጅነት ከማማሳኩ ረጅነት ሙሉ ታደሰ ሙሉ እዛ ቁቢና እንዴት ነሽ? ሁሉ ሰላም ሙሉ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ጌታ ካንቺ ጋር ነው። አሜን። እኔ ዛሬ ጸልያለሁ። አሜን። ታሪክሽ ይቀየራል። አሜን። የጌታ ክንድ ያገኝሻል። አሜን። ልጄን ምንሽ ነው? ባሌ ነው። ጥሩ ሰካራም ነው? አዎ። ወደ ጌታ ይመለሳል። አሜን። እስረ ታች ሰማ እለ ታች ጀባ ሰማሴ አስተዋሽ ይያኔ ታኛ ሰው ሲረሳኝ አታሰብከኛ አስተዋሽ ይያኔ ታኛ ሰው ሲረሳኝ አንተሰብ አንድ ሰው አለ ወይ አስተዋሽ ይያኔ ታኛ ሃሌሉያ እሺ የበላይ ፎቶ አምጪ እሺ የበላይ ከተወኝ ምታሹ ከለኩ ከለኩ ምታሹ አዎ እኔ ዛሬ ጸልያለሁ ሁሉ ያማረ ይሆናል። አሜን። እግዚአብሔር እንዲህ አለኝ፣ ባልሽ ወደ ጌታ ቤት ይመለሳል። አሜን። እድሜሽ መልካም ይሆናል። አሜን። ሰላምሽ ብዙ ይሆናል። አሜን። ጋድሴ ጋድሴ ገመች ጋድሴ ነይ እስኪ ቶሎ ብለሽ እዚህ ጋር ወደ ታች ሰማ ስወድቅ ላነሳኝ ስለቸሩ ጌታ የምለው አለኝ ተመስገን ተመስገን በየዋሁ ጌታ ተገልብጥ ልጀምር እናመስግን ተውኝ ሁለት አለፈ ልጀምር ተውኝ እናመስግን ሃሌሉያ እስኪ ቀኝ እጅ በግንባሬ ላይ አድርግ እኔ የምታውቃላችሁ ዛሬ በብዙዎቻችሁ ላይ ይሄ ነው የማይባል ሞገስ ይመጣል አሜን ሞገስ ይመጣል አሜን እስከ ዛሬ እዛም ገብታችሁ እዛም ገብታችሁ እዛም ገብታችሁ እዛም ገብታችሁ እምቢ ያለው ከዚህ በኋላ ለአንዳንዱ ይፈቀዳል ለአንዳንዱ ይፈረማል ነገር ያለቀ ይሆናል በክብር ትወጫለሽ በክብር ትወርሳለሽ እግዚአብሔር ካንተ ጋር ይሆናል እሺ ሆነ ልብ ሰደ ዲገምሲ ዲገምሲ